አሁን እኮ በኦሮሚያ በወለጋ ውስጥ እኮ ለሚደረገው ነገር የሚታገለውን በምድሩ ላይ ሆኖ የሚታገለውን ነው እየወቀሱ ያሉት። አማራው የሚወቅሰው በዛ ላይ የሚታገለውን ነው፣ ለነፃነቱ የሚታገለውን እየወቀሰ ነው። እሱ አይደለም ማን ነው ከዛ የሚያደርገው? ይውረድልን። እሱ ሲወርድ ማለት ነው እሱና ከሱ ጋር ያሉት ስርዓት ይዙልናል። አጀጅ ፈርሞ የሚያስገባው ስርዓት አጡን በጠቅላላ እናስተካክሏለን። ብልጽግና ስልጣን ይልቀቅ፣ ዶክተር አብይ ይውረድ የሚል ጥያቄ አቅርበሻል። ከዛ በኋላስ? እኔ በእውነት ነው ምልክ እንደነዚህ የመሳሰሉ ህጻናቶች ዛሬ በሺ በሺ የሚቆጠሩ እያለቁ ነው። ትላንትና በትግራይ ውስጥ በሺ በሚሊየን የሚቆጠር ሲያልቅ ነበረ። ዛሬ ደግሞ አሁን በኦሮሚያ ውስጥ በሚሊየን በሺ የሚቆጠር እያለቀ ነው። ይሄን ሁሉ እያደረገ ያለው ተራ ቦተራ ሽፍት እየቀያየረ የኦሮሞውንም የአማራውንም የትግሬውንም የደቡቡን እየጨረሰ ያለው ይሄ ስርዓት ይሄ መንግስት ነው። ለምንድን ነው በአንድ ላይ ማንታገለው? እርስ በራሳችን እንድንባላ፣ እንድንተላለቅ፣ እንድንገዳደል፣ እንደዚህ እንድንሆን እያደረገ እየፈቀደልን ያለው እንድንወቃቀስ እያደረገን ያለው ይሄ ስርዓትና ይሄ መንግስት ነው። ለምንድን ነው እርስ በራሳችን ከምንወቃቀስ ለምንድን ነው ማንታገለው በአንድ ላይ? ማኑ እንደዚህ አይነት ነገር ላይ ያበቃን? አራት አምስት አመት ሙሉ ለዚህ ነገር ያበቃን ማን ነው? እንደ ብሔር ይሄ ነገር በእያንዳንዱ ቤት ውስጥ አልገባም ወይ? ሰውዬ ከመጣ ጀምሮ ለምንድን ነው ዝም የሚባለው? ለምንድን ነው የሚሸፈንለት የዚህ ስራ? ይሄ ሰውዬ ለምንድን ነው በአንድ ላይ ማንታገለው ስቶፕ ማንለው? ለምንድን ነው ብሔር ብሔረሰብ እኔ ኦሮሞ ብቻ አይደለም ትግራይ ብቻ አይደለም እንዳለ ብሔር ብሔረሰቡ ሞት በቃን፣ ግድያ በቃን፣ አቁምልን ወይ ውጣልን ወይ ልቀቅልን ወይ አቁም ብለን ለምንድን ነው ይህን ሰውዬ ማንነሳበት? ስርዓቱ ነው። እሺ ወናፍ፣ አሁን መንግስት ነው የበደለ ወናፍ። እሺ ወናፍ፣ ጥያቄ ልጠይቅሽ። አሁን ለነፃነታቸው የሚታገሉትን አይደለም መውቀስ ያለብን መንግስት ነው ብለሽ ስፔሲፊክ አድርገሽ ገልጸሻል። እና እንዲህ እንድትይ ያደረገሽ ነገር ምንድን ነው? እስኪ በዝርዝር ግለጪው። ቴንክ ዩ። እንዲህ እንድል ያደረገኝ ነገር ማለት ነው እዛ ላይ ተቀምጦ መንገድ እየከፈተ ስትራቴጂ እየለቀቀ ህዝብን ከህዝብ ያለ ክልሉ እንዴት የአማራን መከላከያ ወይም ደግሞ የአማራን ሚኒሻ ወይም የአማራን ፋኖ በሱ አስገብቶ እንደዚህ አይነት ድርጊቶችን አንዴ በኦሮሚያ ክልል እንደገና ኤርትራን አስገብቶ በትግራይ ክልል እንደዚህ አይነት ነገሮች እንደማይሆኑ ትልልቅ ፖለቲከኞችም ፖለቲካ አዋቂዎችም ተናግረዋል። ምንድን ነው የሚያገኝበት ጥቅም? ለምንድን ነው ጦርነት የሚወደው ሰውየው? ለምንድን ነው የህዝብን ጥያቄ የማይመልሰው? ለምንድን ነው ወይ ከመጀመሪያ ጀምሮ ቁጭ ብለህ ተናገር፣ አንድም መርፌ ከያዘች ጋር ቁጭ ብለህ አውራ ብለን ስንመክረው ነበር። እምቢ አለ፣ መረጠ፣ ጦርነትን የመረጠው። ሶስተኛ አካል አስገብቶ ትግራይን ሲያስጨፈጭፍ፣ በሰሜን በኩል ህዝብ ሲያስጨፈጭፍ ነበረ፣ ሶስተኛ አካል አስገብቶ። አሁን ደግሞ በኦሮሚያ ክልል የአማራ ህዝብ እንዲሁም ብሔር ብሔረሰብ ተቀላቅሎ በፍቅርና በስምምነት ተጋብቶ ተዋዶ የሚኖረውን ብሔር ብሔረሰብ ህዝብን ከህዝብ ለማጫረስና ስልጣኑን ለማስረዘም ብሎ የአማራን ተወላጆችን አስታጥቆ ኦሮሚያ ክልል ውስጥ አስገብቶ ያለምንም አጀንዳ ያለምንም ነገር ማለት ነው ንጹሐንን እንዲጨርሱ መንገድ ከፍቶ እያስጨረሰ ነው ያለው። እርስ በእርሱም ህዝቡ እንዲፈራራና እንዲገዳደል እየፈቀደ ነው። ይሄንን እያደረገ ያለው 4 ኪሎ የተቀመጠው ብልጽግና የሚባለው ነው። ይሄንን ለምንድን ነው የፈቀደው? ስቶፕ ማለት አይችልም ወይ? መከላከያም እያስገባ የተለያየ ነገር እያስገባ ለምንድን ነው ንጹሐንን የሚያስገድለው? ንጹሐንን ሲሞት ሲገደል እንደዚህ አይነት ነገር ለምንድን ነው የሚፈቅደው? ማንን እንጠይቅ? እሺ መንግስት ነኝ ብሎ እዛ ተቀምጧል ወይ? ይልቀቅልን ወይ? ይልቀቅልን ወይ? ደግሞ ይተው። ህዝብን የሚገደልበት የሚወጋበት ንጹሐን የሚያልቅበት መንገድ መቆም አለበት። ይሄንን ብቻውን በሙሉ በኢትዮጵያ ውስጥ ጠቅላላ በእያንዳንዱ ቀበሌ የሚፈጸመውን የሚደረገውን ነገር መቆጣጠር ይችላል ብለሽ ታምኛለሽ? መቆጣጠር እንዳይችል አድርጎ ለምንድን ነው የከፈተው? መቆጣጠር እስከሚያቅተው ድረስ እየተነገረው ተነገረው እኮ መቆጣጠር እንዲያቅተው ደረጃ እስከሚደርስ ድረስ ያደረሰው ራሱ ነው። ስንነግረው ነበር፣ ስንጨው ነበር፣ ከትንሽ እስከ ትልቁ እኛም አክቲቪስቶችም ፖለቲሸኞችም
ሁላችንም ስናብድ ነበረ ወንድሜ ትወይን ልባችንን እስከምንተፋ ድረስ ተናግረናል። ከቁጥጥር ውጭ እስከመድረሱ በፊት ገባክ? ስለዚህ አሁንም ከቁጥጥር ውጭ ስለሆነ ከቁጥጥር ውጭ ደርሷል አይደለ? ስለዚህ አሁንም ስቶፕ እያልን ነው የሚነዳውን አሁንም እያስገባ ነው። አሁንም መሳሪያ ያስታጠቀ እያስገባ ነው። ሞር ከቁጥጥር ውጭ እያደረገው ነው። ሂያስቱ ስቶፕ ነው። እሺ ከሌላ ክልል ማስገባት ከኦሮሚያ ክልል ወደ አማራ ክልል ማስገባት ስተት ነው። ከአማራ ክልል አስታጥቆ ወደ ኦሮሚያ ክልል ማስገባት ስተት ነው ወንድሜ። እሺ ወናፍ አመሰግናለሁ። አንዴ ፖዝ አርግልኝና መንግስት ለብቻው ምንም ማድረግ አይችልም፣ ህዝቡ ሊረዳ ይገባል የሚል አለ። ፋኖ ከወለጋ ይውጣ፣ ፍትህ ለወለጋ ኦሮሞ፣ ሸኔ ንጹሐን አማራን እየገደለ ነው የሚል አለ፣ ያሳዝናል የሚል አለ፣ ፍትህ ለወለጋ ኦሮሞ የሚል አለ። ለምሳሌ ሰመሃል ዜናዊ የፕሮፋይሏ የህወሓት ባንዲራ ነው፣ ፍትህ ለወለጋ ኦሮሞ የሚል አላት። እንደገና ናስ ሺዝ ራይት የሚል አለ። ለወናፍ ደግሞ መጀመሪያ ሸኔን ብታሳርፊልን የሚል አለ እና ያለው ፕራይም ሚኒስትር ስልጣኑን ለቆ ቢወርድ ይሄ ነገር ይስተካከላል የሚል እምነት አለሽ? አዎ ይውረድልን። ቱ ቢ ኦነስት በጣም ነው የሚስተካከለው። ለምን መሰለህ? እሱ ደዳይ እሱ ሲወርድ ማለት ነው እሱና ከሱ ጋር ያሉት ስርዓት ይዙልናል። አጀጅ ፈርሞ የሚያስገባው ስርዓት አጡም በጠቅላላ እናስተካክሏለን። ይውረድልን። ቱ ቢ ኦነስት ማን ነው ስልጣን የሚይዘው? ማን ነው አሁን ዶክተር አብይ ስልጣን ይዘው? ስልጣን አይደለም መጀመሪያ የህዝብ መሞት መሳሪያ መተኳኮስ መቆም መቻል አለበት። ገባክ እኮ አሁን መጀመሪያ እንዳልችው ወናፍ እሱ ቆነ ዶክተር አብይ ይውረድ ብልጽግና ቆይ እንደማመጣ ብልጽግና ስልጣን ይልቀቅ ዶክተር አብይ ይውረድ የሚል ጥያቄ አቅርበሻል። ከዛ በኋላስ? ከዛም በኋላማ ህዝባዊ ምርጫ ተደርጎ ተቃራኒው ኃይል ተቃራኒው ግሩፕ በጠቅላላ እንደ ሀገር የምንቀጥል ከሆነ ማለት ነው እንደ ሀገር የሚቀጠል ከሆነ ተቃራኒ ግሩፕ በጠቅላላ አሰባስቦ ሁሉም አስቀምጦ ሰላማዊ ምርጫ ሰላማዊ ንግግር ይደረጋል። አብሊቭ እንደ በቃ ይሄንን ነው የምፈልገው። ምክንያቱም ተጠያቂዎች መጀመሪያ አዎ፣ ከዛም በኋላ ሁሉም አንድችም ሳትቀር መሳሪያ የያዘች በጠቅላላ ተሰብስቦ አሰባስቦ ማለት ነው ሰላማዊ የሆነ ሀገራዊ የሆነ ውይይት ይደረጋል። አንድም ሰው ሳይቀር ማንም ሰው በቃ ጥያቄ አለኝ የሚል በጠቅላላ ማለት ነው እንደ ሀገር የሚቀጠል ከሆነ ከዛም በኋላ በትክክል ህዝባዊ ምርጫ ተደርጎ ለምን ከአማራም ይሁን ከኦሮሞም ይሁን ከትግራይም ከየትም መምራት ይችላል። እኔ እሱ አይደለም ግን ኦሮሞ እኔ እንደ ኦሮሞ ተወላጅ ይሄ ባለፈው እኮ እንኪ ወናፍ ጥያቄ ባለፈው ምርጫ ተካሂዶ የኢትዮጵያ ህዝብ መርጧል። አምስት ዓመት ጊዜ አለው መንግስት አምስት ዓመት ጊዜ አለው። ውሸት ይሄ ምርጫ ነው። እንዴት አድርገ ተቃራኒ ፓርቲዎች ታስረው እስከዛሬ ድረስ ያልተፈጠረ አቦ በእናታች በቀን ይሉጣ እዚህ ቤት እንደዚህ አይነት ስራ ታስይዝም። ለምንድን ነው የምትወጪው? እንደማመጥ እንጂ ለምናነሳው ጥያቄ መልስ ሰጭናለች። አሁን መንቢ ማርኩ